ዛሬ ቀን 21 ላይ እንግዲህ በጣም ወሳኝ ቀን ነው። ብዙዎቻችሁ ብዙ ነገሮቻችሁን የምትጥሉበት ቀን ነው። አቅማችሁን የሚሰልቡ ነገሮችን አስወግዱ ነው የዛሬ ርዕሳችን። ስለዚህ ቤንጃሚን ፍራንክሊን አቅምና የማይቋረጥ ጥረት ሁሉን ነገር ያሸንፋል ይላል ቤንጃሚን ፍራንክሊን። አርስቶትል ደግሞ እንደዚህ ይላል፣ አእምሮ የአእምሮ አቅም የህይወት ምንጭ ነው ይላል አርስቶትል። የአእምሮ አቅም የህይወት ምንጭ ነው ይላል። ሁሌም እንደምናደርገው በዚህ ዘርፍ ውስጥ በዚህ በላይፍ ስታይል ዘርፍ ውስጥ ወይም ደግሞ በአኗኗር ዘይቤ ውስጥ አሊያም በዚህ በህይወት ኮቺንግ ወይም በላይፍ ኮቺንግ ውስጥ ከፍተኛ ተጽዕኖ የነበራቸው የማህበረሰብን የአኗኗር ዘይቤን ወደ ተሻለ ደረጃ ያሳደጉ ሰዎችን የተናገሯቸውን የተለያዩ መጽሐፎች ላይ የተገኙትን እንደ ሞቶ የምንጠቀምባቸውን የክፍሎቹ ርዕሶች ጋር እያገናኘን ሁሌም እንደምናደርገው ጀምረናል። እንግዲህ ቤንጃሚን ፍራንክሊን አቅምና የማይቋረጥ ጥረት ሁሉ ነገርን ያሸንፋል ይላል። አርስቶትል ደግሞ የአእምሮ አቅም የህይወት ምንጭ ነው ይላል። ስለዚህ ቀጥታ ወደ ዛሬ ክላሶቻችን ዝርዝር ሁኔታ ውስጥ ስንገባ ወደ ግቦቻችንና ወደ ደስታዎቻችን የምታደርጉትን ጉዞ ወደ ግቦቻችሁና ወደ ደስታዎቻችሁ የምታደርጉትን ጉዞ አቅማችሁ በጣም አስፈላጊ ነገር ነው። አቅም ኃይል ኢነርጂ የሚባል ነገር ማለት ነው። ስለዚህ ወደ ግባችሁ ወደ ስኬቶቻችሁ በምታደርጉት ጉዞ ላይ ትልቅ ነገርን ትኩረት አድርጋችሁ መጠበቅ ያለባችሁ ነገር 21ኛው በህይወታችሁ ውስጥ ልማድ መሆን ያለበት ነገር አቅማችሁን የሚሰልቡ ነገሮችን ማስወገድ ነው። ለምን ካለን ወደ ግቦቻችንና ወደ ደስታዎቻችን የምናደርገው ጉዞ ላይ አቅም የሚሰልቡ ነገሮች ባለ ቁጥር እንቅፋት ስለሚሆኑብን ማለት ነው። ስለዚህ በህይወታችን ውስጥ አቅማችንን የሚሰልቡ አቅማችሁን የሚገነቡ ነገሮችም እንዳሉ ማወቅ መቻል አለባችሁ። በህይወት ውስጥ እንግዲህ ህይወት ባለፈው እንደተናገር ነው ህይወት ከብርሃንና ከጨለማ ከደስታና ከለቅሶ ነው የተሰራችሁ ብለናል። ይህንን በደንብ ታስታውሳላችሁ ብለን እናስባለን። ስለዚህ ዛሬ ላይ በህይወታችሁ ውስጥ አቅማችሁን የሚሰልቡ አቅማችሁንም የሚገነቡ ነገሮች አሉ። ዩኒቨርስ ላይ ዓለም ላይ አጽናፈ ዓለም ማለት ነው። ዩኒቨርስ ዓለም ደግሞ ያው ዓለም ነው። ስለዚህ በህይወታችሁ ውስጥ አቅማችሁን የሚሰልቡ እና አቅማችሁን ደግሞ የሚገነቡ ነገሮች እንዳሉ በማስተዋል እንድታዩ እናበረታታለን። ዛሬ የምንነግራችሁን ነገር ግዴላችሁ በመጽሐፍ ውስጥ ሳይሆን በመረዳት ውስጥ ብትሆኑ ጥሩ ነው። እንግዲህ የአቅም አስፈላጊነትን አቅላችሁ እንዳታዩት አበረታታለሁ። አቅም እጅግ በጣም በጣም አስፈላጊ ነው ለህይወታችሁ። እንግዲህ አጥብቃችሁ እንድትይዙትም እመክራለሁ። የአቅማችሁን ጉዳይ ብርታታችሁን በደንብ በደንብ ትኩረት አድርጋችሁ እነሱ ነገሮች ላይ በደንብ በጥልቀት ትኩረት እንድታደርጉ ዛሬ በደንብ እያበረታታን ይላል እና በስራችሁ በእናንተ ውስጥ ባሉ እንቅስቃሴዎች ውስጥ በሂደት ውስጥ በእናንተ ህይወት እንቅስቃሴዎች ውስጥ እንግዲህ ስራችሁን በደከመ አቋም ስተገብሩት ጥሩ ስሜት አይሰጣችሁም ብለን እናስባለን። ደስተኛም አትሆኑም ብለንም እናምናለን እና የምታወጡትም የንዝረት ኃይል አናሳ ይሆናል። እናም እናንተ በዚህ መልኩ የምትከተሉትን ነገር መልሳችሁ መቀበል የመቀበል እድላችሁ ሰፊ እንደሆነ እንገነዘባለን። ምን እያልኩኝ ነው? እንግዲህ ስራችሁን በደከመ አቅም ስተገብሩት ጥሩ ስሜት እንደማይሰማችሁ ግልጽ ነው። ስራችሁን ኢነርጂ በሌለው ጉልበት በሌለው መነቃቃት በሌለው መንገድ ስታረጉት አቅም በሌላችሁ መንገድ ስታረጉት የህይወት ግቦቻችሁን ለመፈጸም የየቀን የህይወት ውሏችሁን የየቀን የህይወት እንቅስቃሴያችሁን ለመተግበር በምትዘረጉበት ጊዜ አቅም ከሌላችሁ አቅማችሁ ደካማ ከሆነ ጥሩ ስሜት እንደማይሰማችሁ በእርግጠኝነት መናገር እንችላለን። ደስተኛም አትሆኑ በዛ ምክንያት ነው። በዛም በዚህም ደስተኛ ባልሆናችሁበት ሂደት ላይም ደግሞ የምታወጡት የንዝረት ኃይል አናሳ ይሆናል እና እናንተም በዚህ መልኩ ያን አናሳ የሆነውን ነገር ወደ እናንተ የምትቀበሉበት ነገር መልሳችሁ የምትቀበሉበት የተመታ አናሳ የሆነ ኢነርጂ የሌለው ውጤቱ ደስ የማይል ለእናንተ የማያነቃቃ ውጤቶችን ወደ ራሳችሁም እንደምትቀበሉ እንድትገነዝቡ አበረታታለሁ እና እንደ ጤነኛ ያልሆነ ምግብ መመገብን ብላችሁ አስቡት። እንደዚህ አይነት ነገሮችን አልኮል መጠጣትን፣ አደንዛዦች መጠቀምን፣ ኮፊን የበዛበት መጠጥ ማብዛትን፣ ስኳር አብዝቶ መጠቀምን፣ ትንባሆ ማጨስን፣ የአካል ብቃት እንቅስቃሴ አለማድረግን፣ አሉታዊ ትችቶችን፣ ትኩረት የሌላቸው ግቦችን መያዝ፣ ዜናዎችን መሰል በራሪ ጋዜጣዎችና ወሬዎችን የመሳሰሉ ነገሮችን አብዝቶ መከታተል ሆነ ለእነዚህ ከላይ የጠቀስናቸው ነገሮች በሙሉ ተጋላጭ መሆን ዛሬ እንድታስወግዱ እናበረታታለን። ለምን ካላችሁ አቅም የሚሰልቡ ነገሮች ስለሆኑ።
እደግምላችኋለሁ፣ አቅም የሚሰልቡ ነገሮች ስለሆኑ። ምንድናቸው በህይወታችን ውስጥ አቅም የሚሰልቡ ነገሮች ካላችሁን፣ ሃይላይት ነገር ዘርዘር አድርገን የተወሰኑ ነገሮችን በየአቅጣጫው በዛ ውስጥ በእያንዳንዱ ቃላቶች ውስጥ በእናንተ ህይወት ልምዶች ውስጥ በእናንተ ህይወት ግንዛቤ ውስጥ እየበታተናችኋቸው ልትረዱ የሚገባ ቢሆንም ጥቅል የሆኑ ነገሮችን ግን ድጋሜ አነሳላችኋለሁ። አቅም የሚሰልቡ በህይወታችሁ ውስጥ ያሉ ነገሮች፣ ለምሳሌ እንደ ጤነኛ ያልሆነ ምግብ መመገብ። አስቡት፣ ሆዳችሁ ላይ ረጅም ሰዓት የማይፈጭ ምግብ በልታችሁ ምን አይነት ኢነርጂ እንደሚኖራችሁ አስቡ። ያልተስማማ ምግብ፣ ለእናንተ የደም ታይፕ ወይም ለእናንተ ቦዲ ምቹ ያልሆነ ምግብ በልታችሁ ምን አይነት ኢነርጂ ነው የሚኖራችሁ ግቦቻችሁን፣ ህይወቶቻችሁን ለማስቀጠል፣ ህልሞቻችሁን ለመኖር። ስለዚህ እንደዚህ አይነት ልማዳችሁን ከህይወታችሁ ማስወገድ አለባችሁ። ለምን? አቅም ሰላቢ ስለሆነ። ሌላ ሁለተኛው ነገር የአልኮል መጠጥ መጠጣት። የአልኮል መጠጥ መጠጣት አቅም ሰላቢ ነው። እንዴት ካላችሁኝ፣ ዛሬ ማታ ጠጥታችሁት ዘና ዘና ልትሉ ትችላላችሁ። ደስተኛ አይነት ስሜት ሊሰማችሁ ይችላል። በእርግጠኝነት ግን ነጋችሁን ሰርቃችሁት፣ ነገን ተንገላጃችሁ ግማሽ ቀን ላይ ነው የምትነሱት። ግማሽ ቀናችሁን ነው ሉዝ የምታደርጉት። ከዛ በኋላም ደግሞ እጅግ በጣም ብዙ ኢነርጂ ነው የምታባክኑት። አቅማችሁ ነው ውስጣችሁ የሚዳከመው፣ አይምሯችሁ ይዳከማል፣ እረፍት ይፈልጋል። ትናንት የገባውን አልኮል በሙሉ ከውስጣችሁ ለማውጣት እጅግ በጣም ብዙ ትግል ያደርጋል። ኢነርጂያችሁን ታጣላችሁ። ስለዚህ የአልኮል መጠጥ መጠጣት አቅም የሚሰልቡ ነገሮች ናቸው። አቅም ሰላቢ ይባላል። አደንዛዥ እጽ መጠቀም፣ እሱም ተመሳሳይ አሁን የአልኮል መጠጥን እንዳስረዳዋችሁ መጠን ማለት ነው። ኮፊን የበዛበት መጠጥ ይገባችኋል ምን ማለት እንደሆነ። ተመሳሳይ ዝንባሌ ነው ያለ። ስኳር አብዝቶ መጠቀም፣ ይሄ ጣፋጭ ነገሮችን ከልክ በላይ የማብዛት ኦቨር መነቃቃትን ሃይፐር ያደርጋሉ። ከዛ በግልባጩ ነገ በተመሳሳይ ሰዓት ካልወሰዳችኋቸው ቁልቁለቱን ትጀምሩታላችሁ ማለት ነው። አቅም መሰለብ ትጀምራላችሁ። ትንባሆ ማጨስ፣ በዛይ ሰዓት ኒኮቲኑ ከፍ ያለ መነቃቃት ይሰጣችኋል። እሱን አጭሳችሁ እንደጨረሳችሁ ከተወሰነ ደቂቃ በኋላ የዛን ሁለት እጥፍ ከፍ ያላችሁትን ሁለት እጥፍ አራት እጥፍ የሆነና ወደ ቁልቁለት ጉዞ ትጀምራላችሁ። አቅም ይሰልቧችኋል። የእናንተን ኢነርጂ፣ የእናንተን የማሰብ ኃይል፣ የእናንተን የመነቃቃት ነገሮችን በትክክል የመፈጸም አቅማችሁን ይሰልባሉ። ስለዚህ ትንባሆ ማጨስም እንደዚህ አይነት ጉዳት ያስከትላል። እንደዚህ አይነት ሁለተኛው ቀጥሎ ደግሞ የአካል ብቃት እንቅስቃሴ አለማድረግ። ይሄንንም ሂደት የአካል ብቃት እንቅስቃሴ አለማድረግም ከፍተኛ የሆነ አቅም ሰላቢ የሆኑ ነገሮችን በውስጣችሁ እንዲመጡ ያደርጋል። የተለያዩ አይነት በሽታዎች በእናንተ ውስጥ እንዲሰለጥኑ፣ እንዲበረታቱ፣ እንዲዘረጉ ይሆናል። አሉታዊ ትችት ማብዛት፣ አሉታዊ ትችትም መቀበልም፣ እነዚህ ሁለቱም ነገሮች አቅም ሰላቢዎች ናቸው። ትኩረት የሌላቸው ግቦች መያዝ፣ ትኩረት የሌላቸው ግቦች ያላተኮራችሁባቸው፣ ዝረክረክ ያሉ ምን ከምንን ማድረግ እንደምትችሉ የማታውቋቸው ግን ዝም ብለው ምኞት የሆኑ ህልሞች፣ ግብ የሌላቸው ግቦቹ ኖሮ ራሱ የሚያተኩሩበት ነገር የሌለ፣ ይሄ አቅም ይሰልባል። ለምን? ልባችሁ ተመኝቷል። ሀሳቦቻችሁ ህልማችሁን ለማሳካት ትዘረጋላችሁ፣ ታስባላችሁ፣ ግን ድርጊት ልትፈጽሙባቸው የምትችሉ እቅዶች የላችሁም። እቅዶቹን ደግሞ ተከታትላችሁ የምታስፈጽሙባቸው ትኩረቶች የላችሁም። ስለዚህ እንደዚህ አይነት ነገር እናንተ ህይወት ውስጥ ካለ ይሄ ራሱ አንድ አቅም ሰላቢ ነው። ሌላ በከፍተኛ ሁኔታ መጠንቀቅና ማስወገድ ያለባችሁ ልማድ፣ ዜናዎችንና መሰል በራሪ ጋዜጦችን፣ ወሬዎችን የመሳሰሉ ነገሮችን አብዝቶ መከታተል እጅግ በጣም አቅም ሰላቢ ነው። በተለይ በእኛ ሀገር ላይ በደንብ ያስተዋላችሁ ይመስለኛል። ይሄ ሁለት ዓመት ገባ ወጡ፣ ያዙ ተለቀቁ፣ ታሰሩ ተፈቱ፣ እንደዚህ አይነት ሲኒማቲክ የሆኑ ነገሮች ማለት ነው። በነዛ ሂደት መውረድና መውጣት፣ መሄድና መምጣት፣ የእናንተ አቅም ከፍ ይላል፣ ዝቅ ይላል፣ አቅማችሁ ይሰለባል። አይ በቃ አሁን አገሩ ሰላም አይደለም፣ ቢዝነስ መስራት የለብኝም ብላችሁ አቅማችሁ ይሰለባል። አይ አሁን ትምህርቴን ዊዝድሮ መሙላት አለብኝ፣ አገር ሲረጋጋ ትላላችሁ። ብቻ ለዚህ ለዩቲዩበር ቢዝነስ፣ ለቴሌቪዥን ዜናዎች ቢዝነስ ተጋላጭ መሆን አቅም ሰላቢነት ነው። አቅም ይሰልባሉ እንደዚህ አይነት ታሪኮች። በነገራችን ላይ ዜና ማለት
እውቅና የተሰጠው ሐሜት ማለት ነው። እገሌ እገሌ የሚባል ሰውዬ እንደዚህ አድርጎ ምናምን ሐሜት ነው። ስፔሻሊ ደግሞ ሰበር የሚባል ዜና ልብሽን ልብህን ሊሰብረው ሰበር ብለህ ትቀመጣለህ። አቅም ስልብ ይላል። ዛሬ በዛ ሰበር ልትዝናና ትችላለህ፣ ነገ ግን በዛ ሰበር ተገልብጦ ሌላ ሰበር ደግሞ ይመጣና ልብ ይሰበራል። ስብርብር ትላለህ፣ አቅም ያንሳል ማለት ነው። ስለዚህ አቅም ሰላቢዎች ናቸው። ይሄ በራሪ ጽሁፎች በየሶሻል ሚዲያው የሚጻፉ በየሶሻል ሚዲያው የሚነገሩ በየጋዜጣዎች ላይ ያሉ ወሬዎች የመሳሰሉ ነገሮችን አብዝቶ መከታተል እና ከላይ የጠቀስኩላችሁን ቅድም እነዚህ የነገርኳችሁ እነዚህን ነገሮች ሁሉ ላይ አብዝቶ ተጋላጭ መሆን ማቆም መቻል አለባችሁ። ለምን? አቅም ሰላቢዎች ስለሆኑ። እነዚህ ነገሮች ሁሉ አቅማችሁን የሚሰልቡ ነገሮች ናቸው እያልኩ እስካሁን በዝርዝር ከዚህ በላይ ደግሞ ቀጥዬ የምዘረዝራቸው እጅግ በጣም ብዙ ነገሮች አሉ። እጅግ በጣም ብዙ ነገሮች አሉ። በማስተዋል ዛሬ እንድታዳምጡ ነው የምፈልግ። ኖት የሚያዝበት ሳይሆን አክሽን የሚወሰድበት ነገር ስለሆነ ማለት ነው። ለምሳሌ ከአቅም ሰላቢዎች ውስጥ መካከል በከፍተኛ ሚናነት የሚገለጹት ጓደኞቻችሁ፣ የስራ ባልደረቦቻችሁ ወይም ቤተሰቦቻችሁ መካከል እንኳን አቅም መጣጮች ካሉ እንኳን በጥንቃቄ ልትመለከቱና ልታስወግዱ ይገባል። ጓደኞቻችሁ መካከል፣ የስራ ባልደረቦቻችሁ መካከል፣ ቤተሰቦቻችሁ መካከል እንኳን አቅም መጣጮች እንዳሉ ልነግራችሁ እወዳለሁ። ለምሳሌ ጓደኞቻችሁ መካከል የእናንተን መልካም ነገርን የማይፈልጉ፣ የእናንተን የተሻለ ህይወት የማይፈልጉ፣ የሆነ ነገርን ስታቀዱ የሆነ ነገር ልታረጉ ስል የሚያሳንፉ፣ የሆነ ቦታ ሊሄድ ነው ስትያቸው አይ አትሂድ፣ ከመልካም ጎን ወደ ጠማማ ጎን ነው የሚወስዳችሁ፣ የሆነ እቅድ ልትፈጽሙ ስትገባ አይ አይሆንም እያሉ ትንታኔ የሚሰጡ፣ የስራ ባልደረቦቻችሁም ሊሆኑ ይችላሉ፣ ቤተሰቦቻችሁም ሊሆኑ ይችላሉ፣ ቦይፍሬንዶቻችሁ ገርልፍሬንዶቻችሁ ሊሆኑ ይችላሉ፣ ሚስቶቻችሁ፣ ባሎቻችሁ፣ ልጆቻችሁ ሊሆኑ ይችላሉ። አቅም የሚሰልቡ ግን ሰዎች አሉ አጠገቦቻችሁ። እነሱ ለእናንተ እያሰቡ እየመሰሉ ግን የእናንተን ህልሞች፣ የእናንተን እቅዶች የሚያሰናክሉ፣ ገና በእንጭጭነታቸው ቆርጠው የሚጥሉ አደገኛ አቅም ሰላቢዎች አሉ። እንደየ ሁኔታዎቻቸው ልትመዝኑና እርምጃ ልትወስድባቸው ልታስተካክሏቸው የሚገቡ ጓደኞች፣ የስራ ባልደረቦች፣ ቤተሰቦች፣ ባሎች፣ ሚስቶች፣ ገርልፍሬንዶች፣ ቦይፍሬንዶች፣ ልጆች፣ ጎረቤቶች፣ የቲክቶክ ፍሬንዶች አሉ። እናም ዛሬ እያልን ያለን አቅም ከሚሰልቡ ሰዎች ተጠንቀቁ። አቅማችሁን የሚሰልቡ ሰዎች ጋር ለምን ጊዜ ታጠፋላችሁ ነው እያልን ያለነው ጥያቄዎቻችን። አንዱ ችግሮቻችን ይሄ ሲሆን እንደ ሀገርም በየቡና መጠጫው ቦታ ላይ፣ በየቡና ማፊያው ሂደት ላይ፣ በየካፌው ላይ፣ በየምናምኑ ላይ፣ በየምናምን ይሁ የሚነገረው የሚወራው ነገር በሙሉ አቅምን የሚያበረታታ ጉልበት የሚሰጥ ሳይሆን አቅምን የሚሰልቡ ነገሮች ናቸው። በማስተዋል ይሁ እኛም ጥያቄ አቅም ከሚሰልቡ ሰዎች ጋር ለምን ጊዜ ታጠፋላችሁ ነው። አቅም ከሚሰልቡ ሰዎች ጋር ለምን ጊዜ ታጠፋላችሁ? በማስተዋል እንድታዩ ይፈልጋሉ። አሁን በአንድ ስራ ሁለት ነገር እየሰራን ነው የምትሉ ሰዎች ቆም ብላችሁ፣ በአንድ ጊዜ ሁለት ስራ እንሰራለን የምትሉ ቆም ብላችሁ ማስታወስ አለባችሁ። አሁን በዙሪያችሁ ያለውን አቅም ሰላቢዎችን እየመነጠራችሁ የምታወጡበት ሰዓት ነው። በየዙሪያችሁ፣ በየአጠገባችሁ፣ በየእንቅስቃሴዎቻችሁ ሂደት አቅም የሚሰልቡ ሰዎች አሉ። ለእናንተ መልካም እያሰቡ የሚመስሉ የበግ ለምድ ለብሰው የበግ ቆዳ ማለት ነው። ተኩላ የሆኑ ውስጣቸው ነጣቂዎች ማለት ነው። አጠገቧችኋል። እነዚህ ሰዎች ልታጠሯቸው ይገባል። እነዚህን ሁኔታዎች፣ ሁነቶች፣ እንቅስቃሴዎች፣ ቅድም የጠቀስኩላችሁ ልማዶች፣ ሱሶች፣ አስተሳሰቦች፣ ግንዛቤዎች በሙሉ መንጥራችሁ መጣል አለባችሁ። ካልሆነ የእናንተን የተሻለ ህይወትና አስደሳች የስኬት ህይወት ማምጣት አትችሉ። አንዳንዴ ደግሞ በጣም በሚገርም ሁኔታ የተዝረከረኩ ቁምሳጥን ውስጥ አሊያም ቁምሳጥን ውስጥ ያሉ አልባሳትም ሊሆኑ ይችላሉ። አንዳንዴም ደግሞ የተዝረከረቀ ቁምሳጥን ውስጥ
ያሉ አልባሳት ሊሆኑ ይችላሉ። ልዕልት ቤት ነሽ? አዎ ቤት ውስጥ ነው። ሂጂ ቁም ሳጥንሽን ክፈች። ቤት ውስጥ የሆናችሁ 21 ቁጥር ጻፉልኝ። ቤት ውስጥ የሆናችሁ፣ ኪችን ውስጥ የሆናችሁ፣ ሂድ እስክንድር ቁም ሳጥንህን ክፈት። ራይል ቁም ሳጥንሽን ክፈች። ኤርሚያስ ሂድ ቁም ሳጥንህን ክፈት። ማፊ ቁም ሳጥንሽን ክፈች። ኤልሳ ሂጂ ሩጭ ቁም ሳጥንሽን ክፈች። ዝም ብላችሁ ቁጭ ብላችሁ አጠብቁኝ። ሂዱና ቁም ሳጥናችሁን ክፈቱ። ልዕልት ከፈትሽ? ያው ከፍቻለሁ። ጉድሽን እንግዲህ ቆምሽ ጠብቅኝ። እሱ ግን አሁን ሂጂ ፀሐይ፣ ምን ይታወቃል አዝረግርካችሁት ይሆናል በሀምሳ ምናምን ቀን እናቃለን። ይህንን ሰምተነዋል የምትሉ ሄዳችሁ ክፈቱ። ሁላችሁ ጉዳችሁን ይዩት። ቢሮ ውስጥ ያላችሁ፣ ስራ ቦታ ላይ ያላችሁ፣ በብዛት ስራ የምታሳልፉበትም ቦታዎች ከፍታችሁ ይዩት። በጣም ጥሩ። ምን ያህል የተዝረከረከ ልብስ እንዳለ እዩ። አቅም የሚሰልቡ ነገሮች በተለይ ጠዋት ወደ ስራ አሊያም ወደ ሆነ ጉዳያችሁ ለምትሄዱበት ነገር ወይም የዕለት ዕለት ቀናችሁን ልብሳችሁን ለመስበስ በምትፈልጉበት ወቅት እንዴት አቅማችሁን እንደሚሰልቡ አስታውሱ። ልዕልት ስንት የተዝረከረከ ያልታልጠፈ ዛሬ እሰራዋለሁ፣ ከነገ ወዲያ እሰራዋለሁ፣ ነገ አስተካክለዋለሁ፣ ቆይ በኋላ አጥበዋለሁ ምናምን እያልሽ ያስቀመጥሻቸውን ነገሮች እያቸው። ባየሻቸው ቁጥር እንዴት አይነት አቅም ሰላቢ፣ እንዴት አይነት ኢነርጂሽን የሚወስዱ ነገሮች እንደሆኑ በማስተዋል ግቡ። አንዳንዶቻችሁም ደግሞ ኪችን ውስጥ ግቡ፣ ወይ ቁምሳጥናችሁን በር ወይም የመኝታ ቤታችሁን በር። የሆነ ቦታ ላይ የሆነ ነገር አለ። ሁሌ በገባችሁ በወጣችሁ ቁጥር አቅማችሁን የሚሰሉን እጅግ በጣም ብዙ ነገር ያሉ፣ በዛውም ያላችሁን ማንነት እዩ። እንዴት አይነት ዝርክርክ እንደሆናችሁ ማለት ነው። እንዴት አይነት እነዚህም አቅም ሰላቢዎች ደግሞ ይባላሉ። በእንቅስቃሴያችሁ ውስጥ፣ በቤታችሁ ውስጥ። ልዕልት ሂጂ፣ የጥፍር ቀለም መደርደሪያሽን ሂጂ፣ ፀጉር ማስ ጆሮ ጌጦችሽን ያቸው አንዱ ከአንዱ ተበታትኖ ሲክፈች ሁላችሁም ይህ ውስጥ ደግሞ ሌላ ያላችሁን ነገር ይዋቸው። እንዴት አይነት አቅም ሰላቢዎች በእናንተ ውስጥ እንዳሉ ስራ ቦታ ላይ ያላችሁ፣ ቢሮ ውስጥ ያላችሁ ሰዎች ይህ አንድ ፋይል ውስጥ ይፈልጋችሁ አገኙ። ክፈቱ ውስጥ ላፕቶፓችሁን፣ ክፈቱ ስልኮቻችሁን። ይህ እንዴት አይነት በየቀኑ የምታዩት ነገር አቅማችሁን የሚሰልቡ ነገሮች እንደሆኑ እንዴት አይነት ስብዕናና ማይንድሴት ውስጥ እንዳላችሁ ከላይ ነው የምትኖሩት። ግን እንዴት አቅማችሁ የተሰለበ እንደሆነ እዩ። ጥቃቅኑን ነገሮች እንኳን ወይ ኦርጋናይዝ ዳርጋችሁ መያዝ አትችሉ እና በየትኛው ማይንድ ሴታችሁ ነው ትላልቁን ህልሞቻችሁን ሼፕ አድርጋችሁ ማስቀመጥ የምትፈልጉት? ንግድ ቦታ ላይ ያላችሁ እዩ። እንዴት አይነት በየቀኑ ስትገቡ ስትወጡ ስታዩቸው ይሄ ነገርን መቼ ነው የማስተካክለው? ይሄን አምፖል መቼ ነው የምቀይረው? ይህንን ነገር መቼ ነው የማስተካክለው? ይሄ መግቢያና መውጫ መቼ ነው የማጸዳው? መቼ ነው ይህን ነገር የማደርገው? በራችሁ ወጣ ስትሉ ስንት አቅም የሚሰልቡ ነገሮች አሉ ባያችኋቸው ቁጥር። ግን እናንተ በቀን ውስጥ 20ና 30 ደቂቃ ሰጥታችሁ ማስተካከል የምትችሉትን ነገር ማለት ነው። የመኪና ውስጥ ያላችሁ ሰዎች ክፈቱ የመኪና ኮፈናችሁን ወይም ዋይፐራችሁን እዩት። የሆነ ነገር አለ። የሆነ ቦታ ላይ በገባችሁ ቁጥር እያያችሁ አቅማችሁን የሚሰልቡ ነገሮች አሉ መስተካከል የሚችሉ መወገድ የሚችሉ ነገሮች። ነገር ግን በእናንተ ስንፍና ምክንያት አቅማችሁ የየቀን የመስራት የመበረታታት የመነቃቃት
ጉልበታችሁንና እይታዎቻችሁን የሚነጥቁ የሚሰውሩባችሁ እጅግ ብዙ ናቸው። ይሄ ነው አቅም ሰላቢ ነገሮችን አስወግዱ ምንል። አስወግዱ፣ አሁን ጀምሩ። የተዝረከረከ ነገር ዛሬ የተግባር ስራ ነው። ክላሱን እየጨረስን እዚሁ ጋር ቁጭ እየሰማችሁን እያንዳንዷን ነገር ፊክስ አሉ። መወሰን ያለባችሁን ማድረግ ያለባችሁን ነገር እዘዙ አርጉ። ክፈቱ እዩ። ስንት አይነት ታሪክ እንዳለ ባያችሁት ቁጥር ውስጥ ባረጋጅ በነካችሁት ቁጥር በገባችሁ በወጣችሁ ቁጥር እንዴት አይነት የእናንተን ኢነርጂ ሰው ቢያየው የሚያፍርበት፣ እናንተ ደግሞ ስታዩት በየቀኑ ኢነርጂያችሁ ሉዝ ነው የምታደርጉት። ትንሣኤ የመኪናሽን ኮፈን ክፈች እስቲ፣ ወርደሽ እባክሽ ፓርክ አድርገሽ ጉድ ዩ ዛሬ ነገ እያላችሁ ግን ልትነዱት መኪናችሁን ስትመጡ፣ ልትለብሱት ልብሱን ስትፈልጉ፣ ልትበሉበት የሆነ ነገርን ዕቃ ልታስተካክሉ ስትፈልጉ፣ የሆነ ስትገቡ ስትወጡ፣ የሆነ ነገር አለ የእናንተን ኢነርጂ የሚሰል በዛውም ሰዎች ደግሞ አሉ እዛ አካባቢዎች ላይ በወጣችሁ በገባችሁ ቁጥር አቅማችሁን የሚሰልሙ አስተሳሰባችሁን የሚሰልሙ። እናም ዛሬ የምንላችሁ ነገር አቅማችሁንም መጠቀም አለባችሁ። አቅማችሁን የሚሰልቡ ነገሮች ላይ መደራደር የለባችሁም። ስለ ራሳችሁ ያላችሁ ውስጣችሁ ያለውን ኃይልንም በዚህ መንገድም እሱን ኃይል ለማነሳሳት በሚደረግ ሂደት ላይም አቅማችሁን ሊሰልቡባችሁ የመጡ ማንኛውም ነገሮች ይሁኑ፣ በዚህ ጉዳይ ላይ ራስ ወዳድ መሆን አለባችሁ። ራስ ወዳድ በጣም የሚያሳፍር ነገር ልንገራችሁ። ቤት እንኳን የምታጸዱት አንዳንዶቻችሁ በዓል ሲመጣ ወይ እሁድ ሲመጣ ነው። አንዳንዶች አይታችሁ አታውቁም። ጳጉሜ 5 ምናምን ነው ምንጣፍ የሚታጠበው፣ መጋረጃ የሚታጠበው፣ ብርድ ልብስ የሚታጠበው፣ አንሶላ የሚታጠበው። አንዳንዱ ደግሞ ገላህን ታጠብ ስትዩ ዛሬ እሁድ ነው ወይ ይላል። እንዴት አይነት አቅም ሰላቢ እንደሆነ ግን ብዙ ነገሩን አልገባችሁም። በጣም ብዙ አቅም የሚሰልቡ ነገሮች አሉ። መንገዶቻችንንም ይሁ በትላልቅ በመንግስትማ ሁኔታዎች ይሁ የአፍሪካ ህብረት ሲመጣ ወይ የሆነ አንድ ትልቅ መሪ ሲመጣ ነው ትራፊኮች ልብሳቸውን የሚቀይሩ። የሆነ ጊዜ ተኮር ነገር ላይ ነን ፎከስ ያደረግ ነው እንጂ የየቀን ህይወቶቻችን ላይ አቅም የሚሰልቡ ነገሮቻችንን ማስወገድ ነገር ላይ በጣም በጣም ደካሞች ነን እንደ ማህበረሰብ። እና አሁን እያልን ያለ ነው አቅም ሰላቢ ነገሮቻችሁን አሁን አስወግዱ። ይህን ቁጭ ብለሽ ተዘፍዝፈሽ ሶፋ ላይ የምትሰሚኝ ወይ የምትሰማ ካለ ሂድ ጉድኒ ጫማዎችን ካልሲዎችን ባየው ቁጥር የሆነ አንድ ጫማ አለ የተንሻፈፈ አቅምን የሚሰልብ ወይ እኔ እንደዚህ አይነት ሰው ነኝ እንዴ ምናምን እያላችሁ በጣም ውስጣችሁን የሚጎዱ የሚረብሹ እጅግ በጣም ብዙ ነገሮች አሉ። አጠገባችሁ እጅግ በጣም ብዙ ሰዎች አሉ። ቤተሰብ ሊሆኑ ይችላሉ፣ ጓደኛ ሊሆኑ ይችላሉ፣ የስራ ባልደረባ ሊሆን ይችላል፣ ቦይፍሬንድ ሊሆን ይችላል፣ ገርልፍሬንድ ሊሆን ይችላል፣ ልትሆን ትችላለች። እንደዚህ ላረግ ነው ስትያት አቅምሽን ነው የምትሰልበው። በመጫወት በመሳቅ ውስጥ ሊሆን ይችላል። አሁን ብዙዎቻችሁ ወዲያው ሪያክት ያደረጋችሁት ማቴሪያል ነገር ላይ ሲሆን ነው። በማስተዋል ደግሞ እስቲ አጠገባችሁ ያሉትን ሰዎች መዝኗቸው፣ ኤዋቸው። እናም ቁጭ ብላችሁ ያላችሁ ሰዎች ካላችሁ በዚህ ሰዓት ምን እየጠበቃችሁ ነው? ቤተሰቦች ምን ነው የምጠብቁት? ማን መጥቶ እንዲያስተ እንዲያነሳ ነው ይህን አቅም ሰላቢ የምጠብቁት? ሰላቢ እኮ ማለት ሰላቢ እኮ በጣም እኮ ከባድ ነገር። አቅም ሰላቢ የሚሰልቡ አቅም ስልብ የሚያደርግ ማለት እና ምንም አጠብቁ። አሁኑኑ አክሽን ጀምሩ፣ ተንቀሳቀሱ ባላችሁበት ቦታ። አሁኑኑ ትኩረታችሁን የሚስቡ አላስፈላጊ ነገሮችን አስወግዱ ካጠገባችሁ፣ ከህይወታችሁ፣ ከብዙ ነገሮቻችሁ። መነገር ያለበትን ሰዎች ንገሩ። መወገድ ያለባችሁን አስወግዱ። ማጽናት ያለባችሁን ቦታ አጽዱ። ማስተካከል ያለባችሁን ቁምሳጥናችሁን፣ ልብሳችሁን፣ ኤቭሪቲንግ ሁሉን ነገር አስተካክሉ። ስታዩት የእናንተን አቅምና ኢነርጂ የሚያዳክሙ ነገሮችን በሙሉ ካጠገባችሁ አጽዱ፣ አስወግዱ። አንደኛ። ሁለተኛ፣ ያልጨረሳችሁት ስራ ካለ ተነሱ፣ ጨርሱ። የበላሽበትን ሳህን ያላጠብሽ፣ የበላበትን ሳህን ያላጠብክ፣ በኋላ እያልሽ ወደኋላ የምታስተራ ግን በኋላ ደግሞ ራት ሰዓት ሲደርስ
አቅም የሚሰልብሽ ሳህን ካለ አጽጂ፣ ኪችንስ ውስጥ ግቢ፣ መኪናዎች ውስጥ ግቢ፣ አጽጂ ቆም ብለሽ የትም ምንም የሚደርስ ማታም ሶስት ሰዓት ግቢ ቤትሽ ዳዳጂ ፓርክ አስይዥና ሄደሽ ለወንድ እንትን ላባጆ አሳትቢ። ቤትሽ ውስጥ ጠቦሽ ወይኔ ወፈርኩ እያልሽ ማይንድሴትሽን የሚረብሽ አቅምሽን የሚሰልብ ልብስ ካላት ግዲ ሰፍቶሽ የሆነ ቀን ለብሳለሁ እያልሽ ወይኔ የሆነ ጊዜ እኮ እንደዚህ ወፍሬ ነበር ዛሬ ከስቼ ሰው ይለኛል እያልሽ እንድታስብ የሚያደርግሽን የሚያደርግህን አቅም ሰላቢ ልብስ አስወግድ። ምን ያደርግልሃል? ስጥ፣ ለሌላ ለአንዱ ስጥ። ነገሮቻችሁ ላይ ጣልቃ እንዳይገቡ፣ ባውንደሪያቸው እንዲጠብቁ፣ አቅማችሁን እንዳይሰልቡ የምትፈልጓቸው የእናንተ ቁልፍ ሰዎችን ነገሯቸው። ከዚህ በኋላ በእንደዚህ አይነት ነገር ላይ እድል አልሰጥህም፣ አቅሜ እንድትሰልብ አልፈልግም፣ ቴክር ተጠንቀቅ፣ እድል አልሰጥህም ከዚህ በኋላ ብላችሁ አስጠንቅቁ። አንዳንድ ሰዎች ደግሞ ጭራሹኑ አቅማችሁን እየሰረቁ እየነጠቁ የሚያስቸግሯችሁ ሰዎች ከሆኑ ምንም አይነት ዋጋ ያስከፍሏችሁ። በዚህ ጉዳይ ላይ ራስ ወዳድ ሁኑ እያልኳችሁ ነው። በራሳችሁ ተማመኑ፣ ራሳችሁ ቁሙ። እነዚህን አቅም የሚሰልቡ ግንኙነቶችን በአጠቃላይ አስወግዱ። በአጠቃላይ በጣም ከበዛባችሁ ዝርዝር አድርጋችሁ ማስታወሻ ላይ ያዙ፣ ጻፉ። አቅም የሚሰልቧችሁን ነገሮች አንድ በአንድ እያስታወሳችሁ ለእያንዳንዱ ነገር ጊዜና ቀን እየወሰናችሁ አስወግዱ። አሁን የምትችሉትን ነገር አሁኑ ማስወገድ ጀምሩ። የዛሬ ቀን 21 በሕይወታችሁ ላይ ልማድ ማድረግ የሚገባችሁ ነገር በየቀኑ የሆነ ጊዜ ስላስወገዳችሁ ቀጥሎ የሆነ ጊዜ አይመጣም ማለት አይደለም። በየቀኑ አቅም ሰላቢዎች ይመጣሉ። የምታስወግድባቸውን ነገሮች እውቁ። ቀጥሉ። ዳይ እየተንቀሳቀሳችሁ እንደሆነ ይገባኛል። ልዕልት አደገኛ ስራ ላይ ነች። ባያችሁት ቁጥር አንዳንዶቻችሁ ፀጉራችሁ ሊሆን ይችላል። ሴቶች ጫፉ ሁለት መንታ መንታ ወቅቶ ክርችፍ ያለ ፀጉር ከሆነ ዳይ ቁረጩ። ባየሽው ቁጥር ለምን ቅስምሽ ይሰበራል? ቦርጭሽ ሊሆን ይችላል። ቦርጭ ሊሆን ይችላል። አቅምን እየሰለበ ከሆነ ሂድ ኤክሰርሳይዝ አድርግ። አበላልን አስተካከል፣ ወስን። ብቻ እያያችሁት አቅማችሁን የሚሰልብ ነገር ካለ፣ ለእናንተ አይምሮ ምቾት የማይሰጥ ነገር ከሆነ፣ ጉልበታችሁን፣ ኢነርጂያችሁን፣ መነቃቃታችሁን እየነጠቀ ያስቸገረ ነገር ካለ፣ በዚህ ጉዳይ ላይ ራስ ወዳድ ሁኑ። ወስኑ፣ ወስኑ፣ ወስኑ። አስወግዱ፣ አባሩ። ዛሬ አቅም የሚሰልቡ ነገሮችን አስወግዱ። ቀን 21 በሕይወታችሁ ላይ ልማድ ማድረግ የሚገባችሁ እነዚህ ልማዶች ስትቀይሩ በሕይወታችሁ ላይ ትላልቅ ለውጦች ይመጣሉ እያለን ነው። ሞክሯቸው፣ አድርጓቸው። ነገ ጠዋት በኋላ የሚሰማችሁን ሰላም ታዩታላችሁ። ለራሳችሁ የሚሰጡትን ግምት ከፍ ይላል። ኢነርጂያችሁ ከፍ ይላል። ነገሮችን ለመተግበር ለማድረግ የምትዘረጉበት ነገር አለ። ያን ነገር ብዙ ነገር ታገኙበታላችሁ፣ ብዙ ትነቃቁበታላችሁ። በየቦታው የትም ሁኑ፣ መንገድ ላይም ነኝ የምትይኝ ቦርሳሽን ክፈች፣ ጉድሽን ሁለት ወር ከያሹ ደረሳሹ ያለቃ ቦርሳሽ ውስጥ አለ። ትከሻሽን አጣሞ እንደዚ ያዘ። ለምን ተሸክመሽ እንደምትሄጂ ፈጣሪ ወቅ። ወንድየውም የኪስ ዋሌትን አዲስ ዘመን ጋዜጣ በቁሙ በቁሙ አጥፈ እንዲወጠር አድርገው ይሆናል። አስወጣ። አቅም ሰላቢ ነው። ሰዎች ብር ይዘዋል ብለው እንዲገምቱ እንዲያስቡ አስወግድ። በጣም ብዙ ቦታ ላይ ያለ አቅም የሚሰልቡ ነገሮች በጣም ብዙ ማለት ነው። ግቡ ቲክቶካችሁ ላይ ግቡ እና ቲክቶካችሁ ላይ ኢንክላስ ከጨረሳችሁ በኋላ እጅግ በጣም አቅም ሰላቢዎች አሉ። እናንተ ጋር ስድቦች፣ አላስፈላጊ ንግግሮች፣ አላስፈላጊ የእርቃን ምስሎች፣ ለእናንተ አይምሮ የማይመቹ ምስሎች የእናንተ ቲክቶክ ላይ እየመጡ ከሆነ እነዛ ሰዎች ባይ ዲፎልት ፍሬንዶቻችሁ ናችሁ፣ ወይም ተከታዮቻቸው ሆናችኋል፣ ወይም ይከተሏችኋል፣ ወይም ደግሞ የሆነ ቪዲዮ ላይክ እያረጋችሁ እንድነሱ አይነት ነገር ወደ እናንተ እየጋበዛችሁ ነው ማለት ነው። ለአይምሯችሁ የማይመች ነገር ካለ ፌስቡክ ፔጃችሁ ላይ አስጠሊታ አስጠሊታ ነውረኛ ነውረኛ ስድቦችን አስጠሊታ አስጠሊታ ነውረኛ ነውረኛ አይነት ድርጊቶችን ወደ እናንተ ፔጅ የሚመጣ ከሆነ ያን ፔጅ ላይክ አርጋችኋል፣ ወይ ፎሎ አርጋችኋል፣ ወይም ደግሞ ከዛ ፔጅ ጋር ያላችሁ ግንኙነት አለ፣ ወይ እነዛ ሰዎች የእናንተ ፌስቡክ ፍሬንድ ናቸው ማለት ነው። ዩቲዩብ ላይም ከሆነ ያን ነገር ደጋግማችሁ በዛ ፔጅ ላይ የሆነ ጊዜ እናንተ የሚያስደስት ነገር ሲያወራ አይታችኋል ማለት ነው። ስለዚህ የአንዳንዱን ነገር ጠራርጋችሁ አውጡ። ከየሶሻል ሚዲያ ላይ አቅም ሰላቢውን አስወግጅ፣ አስወግጅ። ምን ያደርጋል አንቺ ፔጅ ላይ? እስቲ እንደው ዝም ብላችሁ እዩ። በየቲክቶክ ፔጃችሁ ላይ ለምሳሌ ሪት እህታችን 2366 ሰዋል። ከዚህ ውስጥ የምትመነጥሪው አቅም ሰላቢ አለ በእምነት 2015 ሰው አለ ፎሎ ያረግሽው። ሚሚ 4815 አለ እየተከተልሽው ያለ ሰው ማለት እኮ ነው።
ፎሎዊንግ ነው ፎሎወርስ ፎሎዊንግ ያለ ተከታይ የተከተልሽ ነው ተመችቶሻል ማለት ነው 485 ሰው ያንቺን ፍላጎትና ስብዕና ይገልጻሉ ማለት ነው ተመችቶሻል ማለት ነው ጉዳችሁ እዚሁ ስንት ተሰራራቢ ያለ ስንት ባለጌ ያለ ስንት ለእናቱ ክብር የሌለዋል እስክንድር ኢ 2434 ሰው አለ ስንት ባለጌ ያለ እዚህ ውስጥ ኤርሚያስ ወይም ዳንኤል 991 ሰው አለ እዚህ ውስጥ ስንት ባለጌ አለ እሙ 410 መሰረት 1431 ሰላቢ አለ ከዛ ውስጥ ማስወገድ ያለብሽ ማስወገድ አለብሽ ተንሳይ 1285 እዚህ ውስጥ ስንት ክፍታፍ ባለጌ አለ ካንቺ ስብና ጋር ካንቺ ማንነት ጋር ካንቺ ክብር ጋር ካንቺ አስተሳሰብ ጋር አብሮ ማሄድ ኤልሳም እንደዛው 1188 ሰዎች ውስጥ ብዙ አለ ማፊ እዚህ ጋር የጻፍሹ ሌላ እዚህ ውስጥ ደግሞ 1321 ሰው ስንት ባለጌ አለ ጆሪ 1329 ፎሎ ያረካቸው አጣራ እንግዲህ መንጥር አቅም ሰላቢ ቢሊሱማ 446 ሰው አለ አሚን የፍቅር ሰው 1517 ሰው አለ ኤሚ 2052 ሰው አለ የሚመነጥር ስንት በደንብ የሚታይ ጉዱን የሚታይ አቅም ሰላቢ የሚሆን ሀነች 207 ሰው በደንብ ማየት አለብሽ ሚሚ 3221 ሰው አለልሽ ምን እንደሚሰራ ቁጭ ብለሽ ማን ምን እየሰራ ፔጁ ላይ ምን እያወራ እንደሆነ በሚሰራው ቪዲዮ እያያችሁ ከእናንተ ማንነት ጋር የማይሄድ የእናንተን አቅምና ሰላቢ የእናንተን ጉልበት ኢነርጂ የሚጨርስ ከሆነ ዳይ ማስወገድ ነው ያለባት ተመልሶ ይመጣና ቲክቶካችሁን ስትከፍቱ ሃና 65 ሰው ቼክ አርጊ ሪች 2821 ስንት ዘረኛ አለ ስንት ባለጌ አለ ስንት የሰው ክብር የሚነጥቅ አለ ስንት ቧልተኛ አለ ልዕልት አንቺ ጋርም 207 ቼክ አርግ ግሩሜ ቼክ አርግ ይገልጻል 162 ሰው አንተን ዲቦራ 324 ሰው ቀንሰሻል ዲቦ በጣም ነው የሚገርመው በጣም ነው የሚገርመው ዲቦ ከበፊቱ ቀንሰሻል ቼክ አርግ ያሁን ፀሐይ ፎሎ ካረጉሽ እኮ ፎሎ ያረግሻቸው ይበልጣሉ 3899 አጣሪ አቅም ሰላቢ በየትኛውም ሰዓትና በየትኛውም ቦታ አስወግዱ አቅማችሁን የሚሰልቡ ነገሮችን አስወግዱ የዛሬ ክላሳችን ይህን ይመስላል